ባለ ትምህርት ቤት ቆዩ ካቆምኩ አባትስ ጫማዬ እንዴት እንደሚያምር አላየው። ለቀረጻ ስንት ሰዓት ነው የመጣው? አባይ ቲቪ ነው ያለሁት። عيد مبارك علينا وعليكم تقبل الله منا ومنكم. አንግዲ የስቱዲዮ ፕሮግራማችን አሁንም እንደቀጠለ ነው። ከእንግዶቻችን ጋር ተመልሰን መተናል። ጌሞች እየተጫወተን አዝናኝ ቆይታ ያደረግን የተለያዩ ፕሮግራሞችን እየጋበዝን ልዩ ያረፋ ፕሮግራምን ከውድ ተመልካቾቻችን ጋር ያሳለፍን ነው። አሁን ደግሞ እስቲ ወደ ማዲዎቻችን እንመለስና ቀደም እንዴት ወደ ጥበቡ ገባችሁ? ከዚህ በኋላስ ያለው ስራ ምን ይመስላል? ሚለውን ነበር እና ያወራ ነው። ምናልባት በእንደዚህ አይነት ኪነ ጥበብ እስላሚክ የሆኑ ኪነ ጥበቦች ላይ መሳተፍ ያለው ፋይዳ ምንድነው? በተለይ ወጣቶች ሆነው እንደዚህ አይነት እስላማዊ ኪነ ጥበብ ስራዎች ላይ መሳተፋቸው ምን አይነት ፋይዳ አለው ሚለውን እስቲ ከእናንተ ከባለሙያዎቹ ደግሞ እንስማ። ከታላቅ ነው እንጀምረው እንደተለመደው ብለን ዛሬ እሺ መሐመድ በዚህ በኪነ ጥበብ ዓለም ውስጥ ወጣቶች በእንደዚህ አይነት ነገር ውስጥ መገኘት በእስላማዊ አርት ውስጥ መገኘት ፋይዳው ትልቅ ነው በጣም። የሚገርመህ ከነዚህን ስራዎች ከሰራን በኋላ ከሰዎች የምታገኛቸው ምናምን አስተያየቶች ምናምን ወጣቶች ሆነን በእንደዚህ አይነት ስራ መገኘታችን ምናምን ከኛ በእድሜ ከፍ ከፍ ካሉ ሰዎች ነው አስተያየቶችን የምሰማው። መገኘቱ በእነሱ ዘንድ ራሱ የሚፈጥረው ትልቅ ነገር አለ። በዚህ ዘመን ላይ ወጣቶች መገኘታቸው በእንደዚህ አይነት ሁኔታ ላይ ምናምን ብዙ ሰዎችን ትልልቆቹንም ይሁን ከኛ በታችም ላሉ ሰዎች ምናምን አርአያ የሚሆን ስራ ነው ብዬ አምናለሁ እኔ። ከኪነ ጥበቡ አንጻር ደግሞ በእኛ ውስጥ ደግሞ ሊፈጥረው የሚችለው ነገር ምንድን ነው? በእንደዚህ አይነት ነገር ውስጥ ዳዕዋ አለው። ዲን ነው የምታስተላልፈው። የሆነ ማህበረሰብ ከሆነ ማህበረሰብ የሚያገናኝ ነገር ነው ኢስላሚክ አርቱ። የሆነ ባህልን ከሆነ ባህል ጋር በደንብ ያገናኛል። የሆኑ ሰዎች ከሆነ ሰዎች ጋር እዚህ ጋር በነገራችን ላይ በሚገርም ሁኔታ ዋሪዳ ላይ ብዙ ስራዎችን ስንሰራ አይደለም ሙስሊም ሰው ኦርቶዶክሶች ምናምን የሆኑ ሰዎች ስራዎቻችን በጣም ብዙ የሚያዳምጡ አሉ። ኮሜንቶቻችን ላይ ብትመለከት በጣም ብዙ ሰዎች ጋር እንትን አሉ። የኪነ ጥበቡ ተጽዕኖ የአርቱ ተጽዕኖ እዚያ ድረስ ወርዶ የሆነ ድልድይ ሆኗል። የሆነ ሰዎችና የሆኑ ሰዎችን በደንብ አገናኝቷል። ከሀገር ሀገር ብትል ለምሳሌ የሆነ ቦታ እንዳልኩ ሀበሻ በጣም ትልቅ ነገሮች ያሏት ናት። በጣም ትልልቅ አርት ያለበት ሀገር ነው። ትልልቅ ባህል ያለበት ነው። ብዙ ሰዎች አሁን ሌሎች ሀገሮች ላይ ብትመለከት ወጣቶች ላይ እንደዚህ በነሽዳው በምናምን በምናምን ከስር ተጀምሮ ነው የሚሰራው። እኛ ሀገር ላይ እንደዚህ አይነት ነገር ብዙ እንትናለም ነው እናንተ የሚቆጠረው የሚቆጠረውም ልክ እንደዛ ነው። እኛ ደግሞ እንደዚህ አይነት ምቅ ኃይል ያላቸው ሰዎች አካባቢ ላይ ሆነን ከኛ ደግሞ ከነሱ ስር መስራታችን ለእኛም ይሁን ከኛ ስር ለሚመጡ ሌላውም ትውልድ አዲስ ጅማሮ ነው ብዬ አስባለሁ። አዲስ ነገር እየፈጠረ እንትን ከቅርብ ዓመታት ወዲህም ነው እንዲህ አይነት ነገር እየበዛ ከቴክኖሎጂውም ጋር ደግሞ አንድ ላይ ማስኬድ ስለተቻለ በደንብ ሰዎች ጋር ተደራሽነት ምናምን ስላለው ብዙ ሰዎች ጋር በተለይ አሁን ህጻናቶች ላይ ምናምን የህጻናቶች ፕሮግራሞች ላይ ምናምን እንጠራለን። እንደ ዋሬዳ ምናምን ክሩ ይጠራና ሂደን እዛ ስናዘጋጅ ምናምን ህጻናቶች ላይ የምታዩ ፊሊንግ በጣም የተለየ ነው። የበለጠ ስራውን አጥብቀህ ይዘህ ለልጆችም እንዲሆን አዎ ለትውልድ በቃ እንዲወራረስ የሚያደርግ ነገር ነው። በዚያ ውስጥ ያለህን ባህልህን፣ እምነት እንትንህን፣ ቋንቋህን፣ ዘይቤህን ምናምን ለሁሉም ሙስሊም ታዳርሳለህ። ለምሳሌ አንድ በእንግሊዝኛ የተነሸደ ነሽዳ እዚህ ጋር መተህ ልክ እንደ ራስህ አድርገህ ነው የምትሰማው ቋንቋው ምናምን። ምክንያቱም አላህ ስለተባለበት ለዛኛውም አላህ ነው ለምናምንም አላህ። ሀበሻ ያለውንም ደግሞ አርቱን አብዴት አድርገህ ወደ ውጭ ዓለም ላይ በደንብ እንዲሰማ ከአሁን በፊት ፊርቀቱ ሳህዋ መጥተው ነበረ እኛ ጋር የሱዳን ቲሞች ናቸው እና ስለ ሀበሻ መንዙማዎች ምናምን ስንነግራቸው በጣም የተለየ ስሜት ነው የተሰማቸው። በጣም የተለየ ነገር ነው ያደረባቸው ውስጣቸው ላይ የሀበሻ ነገር ሌሎች ቦታዎች ላይ መሰራት እንዳለበት በደንብ ማስፋት እንዳለበት ምናምን እኛ ላይ ኃላፊነት እንዲሰማን አድርገው እንደሄዱት በተለይ ኪነ ጥበቡ በእኛ ውስጥ ምን ሰርቷል የሚለው ጥያቄ እንኳን ከመጣኛ ላይ እኛን በራሱ በዲነል ኢስላም ላይ ምን ያህል ነገር መስራት እንዳለብን ሰዎች ጋር ምን አይነት ነገሮች ማስተላለፍ እንዳለብን በዳዕዋው ዘርፍ ነቢዩን በማስተዋወቅ ነቢዩን መሐባ ሰዎች ላይ በመዝራት ከትልልቆቻችን በመጣው መንገድ አይደለም ለሀበሻ ለዓለም ማስተላለፍ እንዳለብን አማና እንዲሰማን ያደረገ ኃላፊነት እንድንቀበል ያደረገ ነው። ከሁሉም ሰው የምታየው ፊሊንግ የበለጠ እንድሰራ የበለጠ ወደ ተሻለ ነገር እንድትሄድ የሚያደርግ ነው እና ይህን አይነት ነገር አምጥቷል ብዬ አስባለሁ። በሁላችንም ወደ ውስን እንምጣ። ስኪው ተያዝ ጥያቄ ነው የነበረው ራስን ለማሳደግም እንኳን እንዲህ አይነት ቦታዎች ላይ ማዘውተሩ በራሱ መቼም ማናቀውን ነገር ማሳወቅ አንችልም። ያልገባን ነገር ለሰው ማስተላለፍ አንችልም። ቢያንስ ራሳችንም እንድንገነባ እንድንሰራም የራሱ አስተዋጽኦ ስላለው ብዬ ነው። ደግሞ ሁስኒም ከልጅነት ጀምሮም ቅድም ያልከንም ኤክስፒሪየንስ ስለነበረ እስኪ አያይዘህ እንደ
ይሄን አርት ለሚከታተሉም እንዴትም ደግሞ እንዳዲስ የነበረበትን ሂደት እዚ አሁን ቀደም ያነሳናቸውን የጊዜ ሂደትን ማስተን መልእክቶች ካሉ እስኪ ቢስሚላህ ያው በመጀመሪያ ይሄ መድህ የሚባለው ነገር አርት የሚባለው ነገር ያው መሰጠት ይፈልጋል መመረጥ ይፈልጋል አላህ ሲወድህ አላህ ሲፈልግልህ የሚሰጥህ ነገር ነውና ያው አሁን ግዜ አብዛኛው ሰው ስሜትን አንድን ሐዲስ አንድን ቁርአንም ይሁን ይችላል የተለያዩ መልእክት ያለው እስላማዊ ካዘል መልእክቶችን በምን አይነት መንገድ የመስማት ጊዜ ያለው የሚለውን ስታስብ ነሽዳ ወይ መድህ ትልቅ ቦታውን ይዛል ልትል ትችላለህ ሰው 10 ደቂቃ ወይ 20 ደቂቃ ከፍቶ መድህ ከሐዲስ ከሚያዳምጥ የሆነ እንትን ከሚል ያ ነሽዳ እነዛን ሐሳቦች ጠቅለል አድርጉበት ትንሽ ደቂቃ ውስጥ መግለጽ ይችላል ያዳምጥ ይያልኩ ይሳብን ሐዲስ የነሽዳው ፓወሩ ነው ማለት ምን ያህል ሰዎች ጋር ገብቶ በትንሽ ደቂቃ ሰው ጆሮ ላይ እንደስ በሚል መልኩ በዚህማም ተዋስቶ ሰው ጋር ገብቶ ትልቅ ነገር መፍጠር ይችላል በትንሽ መልእክት በትንሽ ደቂቃ ማለት ነው እና ሐቂቃ ይሄ ነገር እኔ እንደ ቀልደኛ ልናየው እንችላለን ግን ትልቅ ነገር ነው ትልቅ መሰጠት ነው እኛ ብዙ ጊዜ እንደውም እኛ ጋር ስለሆነ ላናቀው እንችላለን ቅድም ወንድሜ እንዳለው ከሌላ ጋር የሚመጡ ሰዎች አሁን የሐበሻ መድህ ሲሰሙ hatta የጫሎችን የተላልቀ መሻይኾችን የጻፉትን መንዙማ ሲሰሙ የምር ሐበሻ ነው የጻፉ ይላሉ ዝን የተሰራው hatta አገላለጹ አረብኛ አገላለጹ እንኳን እዛ ካሉት እነሱ አረቦች ከሚገልጹበት መንገድ በበለጠ በቃ ይሄ በጣም ይሄ ሩቅ ነው ይላሉ በቃ የስነ ጽሁፍ ብቃታቸው ሁሉ ነገራቸው በጣም ነው የሚያደንቁላቸውና በጣም በጣም ተጽዕኖ ይፈጥራል ከምንም በላይ ማለት ነው እና ቋለን ጀስት እኮ ይሄ በእስላሚክ ብቻን ባታረጉ እንኳን አርት ማንንም ነገር ላይ አቅም አለው የሆነ ተጽዕኖ የማድረግ የመፍጠር ማለት ነው እና መድሁ በጣም ትልቅ ወሰኝነት አለው ከምንም በላይ በተከንግ ክነጥበብ በጣም ሰፊ ነው እንደ በተለይ ያው ባለሙያዎች ሲገልጹት ደግሞ የበለጠ እንትላል እንኳን እንደዛ ሆኖ እኛም ቀረብ በማለታችን በሚዲያም በተለያየ ማጋጣሚ ቀረብ በማለታችን ያ ነገር ይዞን ልክ ያዋስዳል እንደሚባለው ነው በደንብ ልብን መቋጠር የሚችል አምሮ መቋጠር የሚችል ፓወር ነው ዋናው ነገር ቀደም ለተባለው በዲን ሽፋን ሲሆን ዞሮ ዞሮ ከተከለከለው መከለከሉና ከታዘው መልካም ነገር ላይ መዘውተሩ ነው ትልቁ ኳሊቲ እንጂ እንዲሁ ስለተደበላለቀ ወይ ደግሞ እንደተባለው የተለያየ አስተያየቶች ስለመጡ ኸይሩን ነገር እንድናጣው መሆን የለበትም ሶ እዛ ላይ ክልከላው ላይ መጠበቁና ፈቃዱ ላይ ደግሞ ማዘውተሩ የተሻለ ነው ብለን እናስባለን ይሄ መልእክታችን ነው ግራ ነገር በከቱም እነዚህ ወጣቶች ቢሆኑም ደግሞ ከነሱም የምርም በእድሜ የሚያንሱ ይሄንን እንትን ከስር ከስር የሚሰሩባቸው እኛ እስላሚክ አርት ለኢትዮጵያ ውስጥ ብዙ ስራ አልተሰራም ያው ቀድ መሰፊው ስለሄዱበት ነው ብዙ ይሞከራል ግን ወይ በተለያዩ አጋጣሚዎች እንግዲህ ያው የፋይናንሱም ጉዳይ እንዲ ስለሚል ይመስለኛል ሆን በቃ በትክክል ትልድን ለማቅረጽ ማአከሎች ጥራቶችም ስላሉ ለሌሎች ስራዎች እንደሚለፋ ሆሉ ለእስላሚክ አርትም አስተዋጽኦ እንዲደረግ እንትላለ ወይ ባልን እንደዚህ ፎ ያለው በዛም ደም ባልኩ ላይ ከምንም በላይ ለምሳሌ የወሎ መንዙም አለ ያና ጂና አለ የሁሉም ይባላል የሁሉም የራሳቸው የሆነ እንትን አላቸው መንዙማ መድህም ያርጉበት መንገድ አላቸው እና እነዛ ሰዎች በብሔርም ተገናኝተው አይደለም ጀስት ያገናኛቸው ስልምና ነው ግን በመድህ ሲሆን እነዚህ ሰዎች ምን ጊዜ ማንድ ናቸው ያንና ሰለዋቱን አርቱን በሰሙ ቁጥር የንትና ነው ይባል ነገር የለም ገብቷል አንድ ይሆናሉ በእንደዚህ አይነት ነገር ላይ የዘር መከፋፈል የምንም ነገር ቢሆንም ይሄ አርቱ አንድ ያረጋቸዋል ፓወሩ ይሄን ያህል ነው ዓለም አቀፍም መልክ ስላለው ማለት ነው መልክቱም ያው ዓለም አቀፉን መልክተኛ ነው አርቱ አንድ ያደረገው በጣም ብዙ ነገር ስላለ በሰራትም ያለበት የገሊ አልተባለም ይሄኛው መንዙማ ማህበተ ረሱል ነው ማህበተ አላህ ነው ሁሉንም አንድ ስለሚያደርግ ይሄንኛው ወይ ነው የሚያዋጣው ይሄንኛው ወይ ብዙዎቹን ሰዎች አንድ ላይ የሚያደርግ ያንኛውን ከዚህኛው ጋር የሚያዛምድ ማንንም በነብዩ መሐባ የሚخالፍ ማንንም ሰው ስለሌለ በአላህ መሐባ የሚخالፍ ማንንም ሰው ስለሌለ ሁሉንም አንድ የሚያደርገው ትልቁ ተቋም ይሄ አርት ነው እስላሚክ አርት ስታመጣ ፋይዳው አንድ ብቻ አይደለም 3 4 5 ብዙ ልቆጥር ትችላለህ አሁን በዚህ ስራ ውስጥ ስትሄድ ምናምን የትኛውን ከየትኛው መርጠህ የትኛውን አላህ ከየትኛው አላህ መርጠህ ለስማት ሁሉንም ባለበት ሁሉንም በተወደሰበት ነው የምጠራው እንደዛ ነው ቋንቋዎች እኮ አሉ
አይደለ? በጣም ብዙ እንዲው መሐባው ግን የነቢ ሰለ የነቢ ስም ስላለበት ያላህ ስም ስላለበት ሰለዋት ስለሆነ ብቻ ግን ታዳምጣለህ። ገብቷል አይደለ? ያሁን የአርትን ፓወር ታይበታለህ ይያስባለህ። ለጥበብ ሰዎች እንደዚህ አይነት ጥያቄ ስታቀብል እንግዲህ ብዙ ነገር ይቆረቆራል ነገር አለ። ሰፋ ያለ ሰዓት ቢኖር በርካታ ነገሮችን ማንሳት ይቻላል። ግን ያው ጌሙ በጣም እንትን ብሎኛል። በአለም ስለሆነ ጨዋታ በጣም አስፈልጊ ነው ይያስባለሁ። አንድ የመጨረሻ ጨዋታ ይኖረናል በዛሬው በበዓላችን። እንደ ቅድሙ እንዴ የለውም የቅድሙም ድካምም የለም። በጣም ቀላል ነው። እዚሁ ባለንበት ቦታ ምን ሰማውም ነገር አይኖርም። ባለንበት ቦታ ሆነን ምን ጠያይቀው ጥያቄ ነው። ሁለት ካስፈልግ በቡድን መከፈል ይኖርብናል መሰለኝ። አሁን እንዲሁ እንዳለን በቡድን ነው የምንጫወተው። አባይ ቲቪ ከሙንሽዶች ጋር ያደረገው ብለን ነው የምንወስደው። ዛሬ ያው ቤተሰብ ናቸው አንድ ላይ ስላከበርን ማለት ነው በዓሉንም። ጥያቄዎቹ ምንድን ነው የሚሆኑት? እርስ በርስ አንዳችን እንጠይቃለን። ምን መልሰው መልስ ነው ጨዋታው ላይ ያለው ማለት ነው። ምን መልሰው መልስ ተቃራኒ ነው የሚሆነው። ለምሳሌ ሰው ስሙን ቢጠየቅ እድሜውን ሊናገር ይችላል፣ ወይ ደግሞ ከጉዳዩ ጋር ምንም አይነት ግንኙነት ምንም ዝምድና የሌለውን መልስ ይሰጣል ማለት ነው። ትክክለኛው መልስ ከመለሰ ወይም ደግሞ ተስማሚ መልስ ከመለሰ ተሰናባች ይሆናል። ስለዚህ ተቃራኒውን መልስ መስጠት ነው። በምሳሌ ለማስረዳት ያህል ጠይቅኝ አንቺ ነው ጠይቅ። እድሜ ስንት ነው? እርቦኛል አይነት ብላ ባላር እንዴ። ሶ የፎሎ አፖቹ ይቀጥሉና ተከታትሎ የሚመጡ ጥያቄዎች በዛ መንገድ እስከምንፎርስ ድረስ እንጂ አንድ ጥያቄ መልስ ምና አይደለም። ስለዚህ ከማን እንጀምር? ከኛ እንጀምራ እናንተ። እሺ ሁስኒ እና እኔን ፊል እንደዚህ ስላለን ፊት ለፊት ነው የምንጠያይቀው። ስለዚህ ሁስኒ ጥያቄ ነው የምንጠይቅ። ከዛ እኔ ደግሞ እጠይቅሃለሁ ማለት ነው። እንደዚሁ መሐመድ ራቢያን ጠይቃታ፣ ራቢያ መልስ ጠይቃ። እናንተ ስጨርሱ ነው እኛ የምንቀጥል። አዎ አንቺ ያው እኔን ደግፊ ዝም ብለሽ በውስጥሽ አንድ ቲም ስለሆነ። እሺ ጫማ ስን ቁጥር ነው? መሄድ አልችልም። ቦታ እንቀየር። ጋዜጠኝነቴን እወደዋለሁ። ይሄ ግን መልስ ይሆናል? መልስ ይሆናል ይሆናል አይሆንም? ቦታ እንቀየር ስላለኝ የጫማ ቁጥር እግር የለኝም አለ። መሄድ አልችልም ካለ እግር የለውም የጫማ ቁጥር አያስፈልገኝም። ቁርሳቸው ቦታ እንቀየር። እኔ እኮ ማዳላት ልክ ፌር መሆንሽ ጥሩ ነው። ከዛ ቦታ እንቀየር ስለ መድሁን ሳይሆን ጋዜጠኝነቱን ወደዋለሁ ነው የሚመስለው። አዎ ተበላሽ እጠይቃለሁ ነው ጭራሽ ለሁለቱም ነው የመለስኩት ትክክለኛ መልስ። እኔውም በጣም እኮ የእጄ እኮ ነው ተቃራኒ መልስ። የት ነው የተወለድከው? አሚኔም መጥቷል። የተሰማን ነበር ዝም ብሎ ይስቃል። አጎት አብሮ ነው የሚኖረው? ትላንትና ነው የመጣሁት። አልቻልኩት ቤዙ አልቻልኩት። አንቺ በደንብ አሚን ላይ መስራት አለብሽ ማለት ነው። ላክብልበታል። የመጀመሪያ ነሽዳህ ምንድን ነበር? ላይቱ ትንሽ በስተዋል። ከአብዱ ሰላም ጋር ነበር የሰራችሁት? መቼ ታገኘውት? ለኔ ጭብጨባ ያስፈልገኛል። ሞክር ያለው መቼ ነበር የሰራው? መቼ አለ እኮ ከአብዱ ሰላም ጋር ነበር የሰራሁት። መቼ ጥያቄ ጠይቀኛል እንዴ? ጥያቄ ጠይቀኝ ማለት ነው ፎሎ አፕ ነው ፎርሻል ማለት ነው። እሺ ጠይቁ። ከሱ አይጀምር። እሺ አስደንግጭ። እስኪ የት ነው የተወለድከው? 12ኛ ክፍል ድረስ ተምሬያለሁ። 12ኛ ክፍል መቼ ነው የጨረስከው? መቼ ነው መጣው? የት ቤተሰብ ሰላም ነው? አንተ ጥያቄ ራሱ ይጠፋል። ለማክበር ስትይ እኮ ነው እንጂ ከቀላሉ ብትጀመር እኮ አሪፍ ሊሆን ይችላል። የጫማ ቁጥር ስንት ነው? የግንባታ ሰራተኛ አላውቅም። ተከራይ ነው አከራይ? አሪፍ ነበር። ስለዚህ እንዳልመለስ ነው ይከተል። አይ አይደለም በጣም አስቆይ ነው። አልፎረስት ጥያቄ አይደለም፣ ለጥያቄው ሳይሆን ለሱ አንተ ላልክ መልስ ለኔ መልስ። እሺ ኖ አይደለም፣ አስቆይ ነበር በጣም ገረጻ ላይ ሞት ስለኝ። ታግሏል። እሺ ቀጥ።
ለቀረጻ ስንት ሰዓት ነው የመጣው? አባይ ቲቪ ነው ያለሁት። አይገርም? ይገናኛል። መቶ ባህል እኮ በደንብ እኮ አመጣችሁ እኮ ስለቀረጻ ስትል አባይ ቲቪ ነው የመጣው። ነው ለቀረጻ ስንት ሰዓት ነው የመጣው? እና አባይ ቲቪ ነው የመጣው። እኮ የመጣው ስፔሻል ብሎ እኮ የመጣው። አንድ ቲም እንደዚህ ቲም ሲያጋለጥ ደስ ይላል። እሷም ቅድም እንደዚህ ነው ያለችው። ይቀጥልልኝ። መች ነው መኪና የገዛሽው? ዛሬ ደክሞኛል። ስንት ሰዓት ይሆናል ብለሽ ታስቢያለሽ? ራበኝ። ራቢያ ማን ብሎ ነው ያወጣልሽ? ትምህርት ቤት ቆየሁ ካቆምኩ። መቼ ነው ያቆምሽው? ቀረጻችን እንዴት ነበር? ጥያቄ ትምህርት ቤቱም እንደዛ እንደ ፈረሰሽ ነው የሚቆጠረው። እንዴት ትምህርት ቤት አልሽና ማን ስምሽ ያወጣልሽ ልጅ ትምህርት ቤት አልሽና የሆነ ነገር አለ ግን አሪፍ ነው። አንዳንድ የመጨረሻ ሽን እና ሁሴ ከዛ እንደምንጨርስ እና በዚህ ወደ ስንታችን ይላል። እሺ አግብተሃል? ለምን ያላገባው? ዋ ስጠነ ታገባል። አርባ ስጠት ነው ልጅ ምሳል በላ አረፍ አይደል? ለምንድን ነው ያልበላ ነው? ጾመኛ ነኝ። ቆንጆ መልስ ነው። እኔ ነኝ ጠይቅሽ። ቆይ እሱ ይጠይቅ። የት ሰፈር ነህ? እናቴ ናፍቃኛለች። አባትስ? እርቦኝ ነበር። አልበላህም? ጫማዬ እንዴት እንደሚያምር አላየሁም። ስንት ሜትር ነህ? ሁለት ልጅ ነው ያለኝ። ስንት ሚስት አለ? መሐመድ አሚን ደስ ይለኛል። ከዛ አንተ ስንት ሰዓት ነው የደወልክልኝ? መንዙማዎቹን በጣም ሰምቻቸዋለሁ። የምትወደው መንዙማ? ራቢያ ጋር አብረን ነው የምንሰራው። ስራ አሪፍ ነው። እንዴት እንደሚያምር ያበባ ማለት ነው። ለመጠየቅ ራሱ ጭንቀት ነው። አስጨንቀዋል። ተረተናል። መች ገባህ አባይ ቲቪ? ሮብ ተፈረሽ ከማለ የገባሁት ሰኞ ቀን ነው። በሰላም ጀምሪ። ብዙ ጊዜ ሰኞ ነው ኢትዮጵያ። እሺ ተዘጋጅ። ግን ይመስለኛል ይሄ ነገር ቶሎ ቶሎ ሲፈጥን ነው ካልፈጠን አይሆንም። ሲፈጥን መልስ ታጫለሽ። ደግሞ አሪፍ የመልስ እንትን ልንገርሽ። ዝም ብለሽ ይመጣልሽ። ወደ ጥያቄ። ስምሽ ማን ነው? እህቴ በጣም ወዳታለሁ። አዎ ስምሽ ማን ነው ያልካት? ልክ ነሽ። ጥያቄው ናፍ ነው። አባይ ቲቪ መች ነው የጀመርሽው? እርቦኛል ብዬ እስካሁን ምግብ የሚሰጠኝ ሰው አጣሁ እኮ። ስራሽን ትወጃለሽ? አንዳንድ ጊዜ አንዳንድ ጊዜ አትወዶ ባላው አግኝታ ከፈጠረ መልስ አታገኝ። በሷ ቤት ሌላ የራሷን ጥያቄ ፈጥራ መልስ አዘጋጅታ እኮ ነው። እሺ እንደዚህ ነው። እሺ ሳራው። እሺ ጠይቂው። እሺ ነጭ ጀለቢያ ትወዳለሽ? ሰፈሪ ጀሞ ነው። ጀሞ የት አካባቢ? በቅርቡ አልበም ይወጣል። አልመቼ ይወጣል? ይመልስ ነበር አግኝ ቁጥር ነበር ያዘጋጀው ማለት ነው። እሺ ሌላ ጥያቄ አስበህበታል ልትባል እችላለሁ። ሰፈርህን ትወደዋለህ? ቲቪ ላይ በደንብ ነው የማዘወትረው። የት የት ቲቪ? ሞባይል መጠቀም እወዳለሁ። ስማርትፎን ነው ወይስ ራይድ ነው ብዙ የምጠቀም? መልስ አይደለም። ራይድ ነው የምጠቀም። ሞባይል ብዙ ትጠቀማለህ ስትለው ራይድ ነው ግን መልስ ይሆናል። አይሆንም። እጠቀማለሁ ነው ያለው። ራይድ የሚባል ስልክ ሊኖር ይችላል። አይሆንም፣ አይሆንም። እሺ በጣም የምታደንቀው ማዲህ ማንን ነው? ዋሪዳ 6 አለ። ሌላ ጥያቄ እየጠፋብኝ ነው። የምትወደው ትምህርት ምን ነበር? ሰራተኛ እፈልጋለሁ። ለመቼ? ቧንቧ ሰራተኛ ታውቂያለሽ? ሲጀመር ማለት ነው። አንተ ሲመጣበት ይስቃል። እኔ እሷን አንተ ነህ እያየሁ እሷ አትጠይቀኝ። እሷ አትጠይቀኝ አንተን ነው። እኔ እኮ አስጠያየቋ ነው ሳቅ የምጠይቀኝ። ቁብ ቤት ምናምን ያለው ቁብ ምናምን ከፍል ቁብ የሚል መልስ ይሰጥሻል። ቆንጆ ጥያቄ ነው። እድር አለ? እቁብ አልገባም። ለምን?
አይደለም መስል እድራለ ሆይ እቁብ አለ በጣም ተያጅ መስል ነው አይደለም እሽቶ አይ እቁበኞች ካላችሁ እዚህ ጋር ሊመልሱ ይችላል አንይ ጥያቄ እየጠፋብኝ ነው እሺ ላንቺ እኮ ችግር የለም እሱ ነው ቶሎ መመለስ ያለበት አይደል እንደዛ ነው እኔ ደቀዋለሁ ከሽፍንና ከክፍት ጫማ የቱ ይመቻል ሐሰንም በጣም ወደዋለሁ መቼ ነው የምታውቀው ሐሰን በጋዜጠኝነት ሊያመልጥ ነበር ያስችው ማለት ነው አይ ጀመር ስላልጨከነበት ነው እንጂ ምን መፈለፈ አመሰግናለሁ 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 እስኪ አንድ ጥያቄ ልጠይቅ ሌላ ጥያቄ ከጨዋታ ውጭ ከጨዋታ ውጭ ቢሆንልህ ይሻላል እሺ ከጨዋታው ልጠይቅ ነበር ራቢያን ተመቷል ነው አልሄድኩም የራቢያን አባት ስንት አውቀዋል የሚገርም መስታወት ነበር የልጅ ሀይ መጀመሪያ ስ መጣ አይመስለኝም የሚስተሰብ መቼ ራበኛል አጎት ማለት ነው ስም ውጣኝ እድሜ ስም እድሜ አታድፎኝ ነው አይ ወደ መጨረሻችን ነው የምንሄደው ሌላ ጥያቄ ከሌለ ጨርሻለሁ ጥያቄዎች ወደ ተመልካቾችም እንግዲህ ቤታቸው እየሞከሩት ነው ተስፋ አደርጋለሁ እስካሁን እኛ መከታተል አቁመን ወደ ራሳቸው ሄደው እንዳይሆን ጨዋታቸው ትኩረት የሚፈልግ የጠይቀውን ጥያቄ ወደ ጎን አድርጎ ተቃራኒ ብዙ ጊዜ ይጠይቀው አሪፍ ስትራቴጂ ቢያንስ የሆነ አራት ጥያቄዎችን ታዘጋጃለሽ ራስሽን ከገጠመ በቃ ይሁን ግን ቢያንስ ሌላ እኔ አሁን አራት ጥያቄዎች ቀድማ አዘጋጅቼ ነው ሲኒ ያረዘምኩበት ከዛ እሱን ትንሲ ሌላ ጥያቄ አስብና ለራሴ መሰጣለሁ እንትን ይባል ነው አራበኝ እሺ ሚል መልስ ትሻለሽ ማለት ነው ግን ጥርፊያ ሲሆን ጥሩ ነው አጎቴት የት ነው ታቀው የፖሊስ ይወሩ መርመራ እንደዛ ያደርጋሉ ፖሊሶቹ አዎ እሺ እሱ ነግሮናል ባልደረባህ ነግሮናል ያለውን ዝርዝር ነገር አንተ ጨርስ ይሻል ማለት ነው መልካም ወደ ማጣቀላያችን ነው የምንሄደው ጥሩ ቆይታ አድርገናል እንግዳችን ሆናችሁ እስከመጨረሻው ሰዓት ድረስ ከኛ ጋር ቆይታ ስላደረጋችሁ እዚሁ አባይ ስቱዲዮ ደግሞ መንዙማችሁን ስላቀረባችሁልን አብረን ስለተጫወትን በጣም ደስ ብሎናል ነገር ግን ዛሬ አረፋ ነውና ምናልባት ካረፋ ጋር በተገናኘ ገጠመኝም ካለ ወይም ደግሞ አረፋ ሲነሳ የተለየ ነገር የሚያነሱት ነገር ካለ እንኳን አደረሳችሁ መልእክትም ጠቅለል አድርጋችሁ እድል ነስጥ አሁን ወደ ታላቅ መጨረሻው ላይ ታላቅ አርግ ነው አረጋ እስካሁን ታናሽ ነበር والله ያረፋት ውስታ እንደኔ ብዙ ትውስታ ይመጣልኝ እንደዚህ ሲጠየቅም ግን ያረፋ ያው ከሞር ከሰላት በኋላ ቤተሰብ ጎረቤት ተሰባስቦ ይክራም በተገኘው ነገር ይቃመሳል ከዛ በኋላ ደግሞ ልጅ ያለ ጎረቤትም ይኖራል በቃ ያ ነገር ደስ የሚል ስሜት አለው ያው ገጠመኝ እንኳን የለኝም ግን በቃ ያ ስሜት አረፋ ላይ ይቀራል ውስጣችን ላይ እና በተረፈ እንኳን ለ1445ኛው ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ ለመላው እስልምና እምነት ተከታዮች ዓለም ላላችሁ እንኳን አደረሳችሁ ለማለት ወዳለሁ ለቤተሰቦቼ ለእህት ለወንድሜ ለአባት ለሁሉም ጀሚዓን እንኳን አደረሳችሁ እንኳን አደረሰን በለናልኝ ያው እኛም ተከታተለን ድምጹን ለመስማት ግን በጣም እየተገኘ አዎ በቃ ቀስ ብሎ እንታያ ነው ነው ለማንን ለማሰጣት እንደሆነ አላውቅም እርሱ አይሰማም ድምጹ እርጋታው ይሄ ልጅ ነው የሚለው አሁን ሰው ቅድም ኤርፎን ላይስ ኤርፎን ላይ በጣም እየተጽኖ ነበር በተጽኖ ነው ስለዚህ ኤርፎን ይደረግለታል አሁን ማለት ነው እኔ ያው አረፋ ብዙ ገጠመኞች አሉኝ ግን ብዙ ገጠመኞች ስለበዙብኝ ለጊዜው ግጥመኝ ማስተውሰው ይለም ለየት ባለ አመለጠ ማለት በጣም ነው እንደዚህ ተጣጥፉ ቀርቡ እንዳይገጭ እሺ እንኳን አደረሳችሁ መልእክቴን ማስተላልፈው ለመላው ቤተሰቦቼ ለመላው የኢትዮጵያ ህዝብ ለሙስሊሙ ማህበረሰብ እንዲሁም በየሆስፒታሉም ላሉት እዚህ በአል ላይ መታደም ላልቻሉ በህመምም ይሁን በሌላ ሀገራትም ላይ ሆነው በማንኛውም አይነት የሥራ ሁኔታ ላይ ያሉ ማንኛውንም ሙስሊም እንኳን አደረሳችሁ ለ1445ኛው አመተ ሂጅራ የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ ማለት ፈልጋለሁ በዓሉ የሰላም የደስታ የፍቅር እንዲሆንልን እመኛለሁ ለመላው የዋሪዳ አባላት በቅርቡ የዋሪዳም ዝግጅትም ስላለ በዚሁ ለማስተዋወቅ ያከለው ለመላው የዋሪዳ አባላትም እንኳን ለዚህ በዓል በሰላም አደረሳችሁ ማለት ወዳለሁ አመሰግናለሁ እኔ ምን ካገኘው እንግዲህ እንኳን አደረሳችሁ ማለት ፈልጋለሁ በተለይም እናቴን አባቴን ወላጆቼን ማለት ነው እንግዲህ ያው በአለም ስለሆነ እኛም እንግዲህ በራሳችን የህይወት መስመር እየጠፋን እያመለጠን ስለሆነ
እንግዲህ በቦታው ተገኝተን ስላልካደምኳቸው አፉ ታጠይቃለሁ በዚህ አጋጣሚ። ግን ደግሞ በዓሉ ጥሩ እንደሚሆን ተስፋ አደርጋለሁ። ባላችሁበት እንኳን አደረሳችሁ ላለሁኝ እህቶቼ ወንድሞቼ በያላችሁበት እንኳን አደረሳችሁ ከነ ቤተሰቦቻችሁ ከነ ልጆቻችሁ ማለት ነው። እንዲሁም ውዷ ባለቤቴ ከነ ልጆችሽ አራስ ላይ ነው ያለችው አሁን አንድ ወር ከሁለተኛ ቀኗ ላይ ነው። እዛ ቦታ ላይ ሆናም ይህን በዓል ጥሩ እንዲሆንልሽ እመኛለሁኝ። እንግዲህ በመላው ዓለም ላለው የእስልምና እምነት ተከታዮች ደግሞ ይህ በዓል የሰላም እንዲሆን በተለይ በጣም በችግር ውስጥ ሆነው ይህንን በዓል እያሳለፉ የሚገኙ ቀጣዩ ዓመት ወይ ደግሞ ቀጣዩ በዓል ደግሞ ጥሩ ሆኖ እንደምንገናኝ ተስፋችን ገልጻል። ዱዓችንም በዛው ልክ ነው፣ ቀደመ መሐመድ እንዳለው ማለት ነው። እናንተንም እንኳን አደረሳችሁ ላለሁኝ። እዚህ ጋር ግን አንድ ስፔሻል እንኳን አደረሰ ማለት የምፈልገው ሰው አለ። እሱ ኡስታዝ አቡበክር አህመድ ነው። እንግዲህ በተለያየ ጉዳዮች ላይ ስሙን አንስቼ ይሆናል፣ ግን ደግሞ ስፔሻል ያደረግኩት ምንድን ነው ለዚህ ኡማ ወይም ደግሞ እዚህ ላለ በርካታ የኢትዮጵያ ሙስሊም ያለውን ጊዜ ሰውቶ በጥሩ በቀናነት እየሰጠው ላለው አገልግሎት አላህም አፊያውን እድሜውን አፊያውን ጠብቆ እድሜው እንዲያረዝምለት እና አገልግሎቱን ለእስልምና የሚሰጠውን ለኢትዮጵያ ሙስሊሞች የሚሰጠውን አበርክቶ እንዲቀጥል ዱዓ አድርግለታለሁኝ። ባለበት እንኳን አደረሰ ማለት እፈልጋለሁ ማለት ነው። በጣም ጥሩ። እንግዲህ እንኳን አደረሳችሁ መልእክት ወደ እኔም ከዞረ በመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። ከዛ በተረፈ ለአባት ለእናቴ ለእህቶቼ ለወንድሞቼ እንኳን አደረሳችሁ ማለት እፈልጋለሁ። በዓሉ እንደሚታወቀው የመተዛዘን የማካፈል ስለሆነ ያለንን ለሌለው በማካፈል በዓሉን ደስ ብሏቸው እንዲውሉ ከሌሎች ጋር ያለንን በማካፈል በዓላችን እንድናከብር ከወዲሁ ማሳሰብ እንወዳለን። እንግዲህ እንደዚህ እስከ መጨረሻው ሰዓት ድረስ ደግሞ ድምቅ ፍክት ብለን ፕሮግራማችን እንድናደርስ ያደረጉን አብረውን ከጎናችን የነበሩ አካላት አሉ። ጎልደን ዲዛይን ቀደም አመስግነናል፣ እንዲህ እንዲያምርብን አድርገውናል። በሁለት አዲስ አበባ ሁለት አድራሻ አላቸው፣ በመገናኛ ዘህመሽ እንዲሁም ቦሌ ደግሞ አለምነሽ ህንጻ ላይ ይገኛሉ። አድራሻቸውን በዝርዝር እዚሁ እናስቀምጣለን። ሁሉም ፏ እንዲል እንመኛለን። ያው እኛ ብለን መንቀር ያልቻለ ደግሞ ነገ ከነገ ወዲያ ኢድ ነው፣ ከኡዶ እያወጋን ላይ እየዘነጠ ማሳለፍ ይችላል ማለት ነው። ከዛ ባለፈ ስቱዲያችን እንደዚህ አሸብርቆ በዓልም በዓል መስለን እንድናሳልፍ ያደረጉን ድሪም ዲኮሮች ናቸው። አድራሻቸውን ከታችን እናስቀምጣለን። እንደዚህ ስላሳመራችሁልን በጣም እናመሰግናለን። አባይ ቴሌቪዥን ልዩ የአረፋ በዓልን ምክንያት በማድረግ ከቀን ጀምሮ እስከ አመሻሽ ድረስ በርካታ ፕሮግራሞችን ለተመልካቾቻችን ሲያደርስ ቆይቷል። አሁንም ደግሞ ቲጂ ሰከላ እየጠበቀችን ነው፣ አሪፍ ፕሮግራም ታሳየናለች። እኛን እንግዲህ እስካሁን ድረስ የተለያዩ ፕሮግራሞችን እያደረሰን እዚህ ቆይታ አድርገናል። ውድ ተመልካቾቻችን በዓልን ከኛ ጋር ስላሳለፋችሁ አብራችሁን ስለቆያችሁ በጣም እናመሰግናለን። በያላችሁበት እንግዲህ መልካም በዓል እንዲሆንላችሁ ተመኘን። ተቀበለ አላሁ ሚና ወሚንኩም ሷሊህ አልአዕማል ኩሉ ዓም ወአንቱም ቢኸይር። ዒድ ሙባረክ ዓለይና ወዓለይኩም ተቀበለ አላሁ ሚና ወሚንኩም።